ምድር ሁሉን ሞልቷል። ውበቱም እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር አቤት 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 እንደ አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ ኢየሱስ ያለ ማን ነው? ሰማይን ዘርግተው እንዲሁ አንጣለሃል። ለትልቅነቱ ብዛት ከሰው ስሌትም ያልፋል። አንተ የሰራኸው በስንዝር የለካኸው የሰማይ ትልቅ ከተባለ ሰሪው ምን ትባላለህ? አንተ የሰራኸው በስንዝር የለካኸው የሰማይ ትልቅ ከተባለ ሰሪው ምን ትባላለህ? ከሰማያት በላይ በላይ ከምድር በላይ በላይ ከፍጥረታት በላይ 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 አንተ ትልቅ ነህ። ሃሌሉያ አንተ ትልቅ አንተ ትልቅ ነህ። አንተ ትልቅ ነህ። ሃሌሉያ አንተ ትልቅ ነህ። አቤት አንተ ትልቅ ነህ። አንተ ትልቅ ነህ። ከሰማያት በላይ በላይ ከምድር በላይ በላይ ከፍጥረታት በላይ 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 አንተ ትልቅ ነህ። አንተ ትልቅ ነህ። ሃሌሉያ አንተ ትልቅ ነህ። አንተ ትልቅ አንተ ትልቅ ነህ። አንተ ትልቅ ነህ ኢየሱስ አንተ ትልቅ ነህ። ለመጨረሻ ክብሩ ሰማያትን ሸፍኗል። ምስጋናው ምድርን ሁሉ ሞልቷል። ውበቱም እንደ ፀሐይ ያበራል። አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት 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 እንደ እግዚአብሔር ያለ ማን ነው? ክብሩ ሰማያትን ሸፍኗል። ምስጋናው ምድር ሁሉን ሞልቷል። ውበቱም እንደ ፀሐይ ያበራል። አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? ሃሌሉያ ዛሬ ምን ያለው ሰላም አላችሁ? ወንድማችን ዳዊት ስራ አስቸኳይ ስለገባ እሱን ከበር አድርጌ ነው የምቆመው። በጣም አጭር ቃል ነው አካፍላችሁ። እግዚአብሔር ይመስገን። ጌታ መልካም ነው አይደል? እሺ አንደኛ ሳሙኤል ላይ ነው እና አስቀድመን በእግዚአብሔር ፊት እንጸልይ። We're gonna pray and pray. አንድ ነገር እናምናለን። እግዚአብሔር በዚህ ያለብን እንደ ቃሉ እንደሚናገረው እሱ በደሙ በዋጀው ሕዝብ መካከል ይገኛል። ስለዚህ እግዚአብሔር በዚህ ያለ እንላለን። ሃሌሉያ።
ቅዱስ አባት እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። በስራህ ታላቅ ነህ፣ በምህረትህ ባለጸጋ ነህ። የዘላለም አምላክ የዘላለም አባት በመካከላችን ስላለ ከፍ ከፍ እናደርግሃለን። እውነት ነው፣ ክብር እግዚአብሔር ሆይ ሰማያትን ሞልቷል። ውበት ድንቅ ነው እንደዘመርንልህ። የእስራኤል አምላክ እግዚአብሔር ከፍ ከፍ እናደርግሃለን። በልጆች መካከል ስላለ የትውልድ አምላክ የዘመናት አባት ጀነሬሽን ግድ የሚልህ አንተ ዘመናት የማይገድብህ ጌታ እግዚአብሔር ሆይ በአንተ ስለታየን በአንተ ስለታወቅን እናከብርሃለን፣ እናመሰግንሃለን። ቃልህ ደግሞ ዛሬም ስለሚገለጥ ስለምታስተምረን ጌታ ሆይ ክብር ሁሉ ለስም ይሁን በኢየሱስ ስም አሜን። እግዚአብሔር እናመሰግናለን። ጌታ መልካም ነው። ብዙዎቻችሁ ሐናን ታውቋታላችሁ። everybody knows about Hannah. First some መጽሐፍ ቅዱስ በተለይ ስለ ሐና ታሪክ ሲነገር አንደኛ ሳሙኤልን ባል አላት አይደል? ሐና ልጅ አልነበራትም ይላል እግዚአብሔር ቃል። እና ልጅ የፈለገች ኦኬ እሺ፣ በጣም ቆንጆ። ዛሬ ልጆች ፕሮግራም ስለሆነ ትራንስሌሽን ያስፈልጋል። ስለዚህ እየተጠባበቅን እናደርጋለን። ኦኬ ስለ ሐና አንደኛ ሳሙኤል ምዕራፍ 1 ምዕራፍ 2 ያለው ታሪክ ነው። በተለይ ምዕራፍ 2 ላይ እንዲሁ ፎከስ አደርጋለሁ። Okay, so we're going to be in 1st and 2nd Samuel. We're going to be focusing on 2nd Samuel. 1 Samuel chapter 2. 1 Samuel chapter 2. Yes. So Hannah በዚህ ሳሙኤል ላይ ስንመለከት አንድ ጥያቄ ነበራት። When we look at Samuel, Hannah had one question. እሱ ምንድነው? ልጅ እንዲኖራት. And that was to have a kid. ይሄ ትልቁ የእሷ ጥያቄ ነው። ግን ከዛም ባሻገር ደግሞ የነበረችበት ዘመን that was her main question, but even past that, during her time, በጣም ምንድነው ክሪቲካል የሆነ ታይም ነው። it was a really critical time በእግዚአብሔር ሕዝብ መካከል ማለት ነው። for the people of God. በዛ ዘመን እግዚአብሔርን የሚያመልኩት በቤተ መቅደስ ነው። During that time, the people who worship, it was inside the tabernacle. ስለዚህ ካህን አለ፣ ሊቀ ካህን አለ፣ ኤሊ ይባላል። And there was a priest, and his name was Eli. ሕዝቡ ደግሞ ከያለበት ተሰብስበው መስዋዕት ለመሰዋት ወደዛ ቤተ መቅደስ ይሄዳል። And people go from all over the place to sacrifice. They would go to the tabernacle. ነገር ግን በቤተ መቅደሱ አካባቢ ያለው ሁኔታ ደስ የሚያሰኝ አልነበረም። But during that time, the things that were happening inside the church, it wasn't something that was good. ነገር ግን ሁሉም ማንን ፈልጎ ይመጣል? እግዚአብሔርን ፈልጎ ይመጣል። But everybody comes seeking the Lord. የእግዚአብሔር ሰዎች ወይም የእግዚአብሔር አገልጋዮች መሪ የሚባለው ወይንም ደግሞ ሰዎች እንደ ምሳሌ የሚቆጥሯቸው those people that are in a high place, or those people who are looked upon as models, እንደሚጠበቀው አልነበሩ. They weren't the best models. ስለዚህ
እንደዚህ ባለው አሁን ባለንበት አይነት ዘመን ይመስላል። እንደዚህ ባለበት ሁኔታ የካህናቱ ልጆች እንኳን የካህኑ ልጅ የኤሊ ማለት ነው እንዴት ነው የሚረቡ የሚባሉ አልነበሩም። Yeah, so the children of the priests, or especially the priests of Eli's kids, they were doing a lot of bad stuff. በዚህ ጊዜ ነው እንግዲህ ልጅ ምትለም ነው። It was around this time that she was asking the Lord for a child. ብዙ ሰው እንዲሁ ካሰባችሁት በዛ ዘመን ልጅ አትስጠኝ የሚባልበት ዘመን ነው። If you really think about it, based on the way the kids, all the other kids are acting, it's not something that you would ask the Lord for a child. Yeah, ማለት ከባድ ሲሆን ዘመኑ በጣም ስትራግል የምናደርግበት ሲሆን ከዚህ ዘመን አድነኝና የተሻለ ዘመን ስጠኝ የምንልበት ጊዜ አለ አይደል? It's a season or an era where you would really ask the Lord to give you something that's different, or like to really like to take you out of that kind of crazy time. ግን ሐና በጣም የሚገርመው በዛ ዘመን ልጅ ጠየቀች። Even in the midst of that, what was amazing was that Hannah was asking the Lord for a child. አስደናቂ ሴቶች መጽሐፍ ቅዱስ ውስጥ ከምናያቸው አንደኛዋ ብዬ ማስበው ሐናን ነው። One of the most prominent women in the child would be Hannah. ምክንያቱም ነገሮች ቢመቹ የሚታይ ቢሆን ባይታይ እግዚአብሔር ሁሌ በዙፋኑ እንዳለ የሚያስተውል ሰው፣ እግዚአብሔር ደግሞ መድኃኒት እንደሚያመጣ ያንን የሚረዳ ሰው በጣም አስደናቂ ነው። And even if things were good or bad, or things were happening or not happening, those people that really still trust the Lord to bring about healing, to bring about of goodness, those people are amazing, to even trust the Lord in the midst of some crisis, right? ሐና ልክ እንደዛ ናት። ዘመኑን ስታዩት በጣም ከባድ ነው፣ አስጨናቂ ነው። ግን ወንድ ልጅ እፈልጋለሁ። The time was really hard, and it was a lot of hardship, but even in the midst of that, she asked the Lord for a child. ይሄንንም የምናየው ምዕራፍ 2 በኋላ ነብላችኋለሁ። ግን አስቡት እዚሁ ሁኔታ በነበረው ሁኔታ ከልጁ ይልቅ የምዕራፍ 3 ምዕራፍ 4ን ሳሙኤልን ስናነበው በጣም የምንረዳው ነገር አለ። በጣም ከባድ ዘመን የምንለው ነው። እዛ ሁኔታ ውስጥ ልጅ መጠየቅ። Think about it. In the midst of the circumstance of what's happening in that era, to sit and ask the Lord of a child, it's not something that's simple. Like just think about it. የሚገርመው ደግሞ ሁለተኛው የሚሰጣትን ልጅ ወስዳ ልታሳድግ ያሰበችበት ቦታ ደግሞ በጣም የሚገርም ነው። And the second point is that even as we have already seen, like the things that are happening in the church were already in a critical position, right? There's so many things that are happening in the church, but even in the midst of that, she asked the Lord for a child, and then what she was going to do with that child was just, it doesn't compare to the circumstances. ስለዚህ ይሄንን ወደ ቤተ መቅደስ የሚሄዱ ሰዎች ሁሉ ደስተኞች ባይሆኑ፣ እነዚህ የኤሊ ልጆች ምሳሌ እንኳን ባይሆኑ፣ the people that were going to the church, even though if they weren't good models, even if they weren't that they weren't even like, you know, living up to the standards of God. Hannah ሳሙኤልን በዛ እንዲያድግ በእግዚአብሔር መቅደስ እንዲያድግ ወስና ሰጠች። In the midst of that, Hannah promised to give Samuel back for him to grow in the church. ማን ነው እንደዚህ ልጁን አምኖ ሊሰጥ የሚችል? Who can give their child away like that? ጊዜውን
እንዲሁ ታሪኩን ካየን ሁኔታውን ከተረዳን ሐና የወሰነችው ውሳኔ የሚያስደንቅ ነው። ግን አንድ እውነት አለ በዚህ ውስጥ when you look at the story of what's happening, the decision that Hannah made was really really strong. But look at what she did. ጸሎቷን እዚህ ምዕራፍ 2 ላይ ያለውን ስናነበው ሐና ስለ እግዚአብሔር ያላትን አመለካከት ነው የሚናገረው። When we read the prayer of Hannah, we see her the way she sees the Lord. ላምበው ጥቂት ሐና ስትጸልይ እንዲህ አለች። ከቁጥር 1 ጀምሬ ነው። ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶች ላይ ተከፈተ። በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ካንተ በቀር ቅዱስ የለም። ካንተ በቀር ቅዱስ የለም። አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነውና እግዚአብሔር ስራውን የሚመዝን ነው። Starting in 1 Samuel 2, chapter 1. I'm sorry, so 2:1 says, this is Hannah's prayer. My heart rejoices in the Lord. The Lord has made me strong. Now I have an answer for my enemies. I rejoice because you rescued me. No one is holy like the Lord. There is no one beside you. There is no rock like our God. Stop acting so proud and haughty. Don't speak with such arrogance, for the Lord is a God who knows what you have done. He will judge your actions. The bow of the mighty is now broken, and those who stumble are now strong. Those who were well fed are now starving, and those who are starving are now full. The childless woman now has 7 children, and the woman that with many children wastes away. The Lord gives both death and life. He brings down to the grave, but raises others up. The Lord makes some poor and others rich. He brings some down and lifts others. He lifts the poor from the dust and the needy from the garbage dump. He sets them among princes, placing them in seats of honor. For all the earth is the Lord's, and he has set the world in order. Okay. He will protect his faithful ones, but the wicked will disappear in darkness. No one will succeed by strength alone. Those who fight against the Lord will be shattered. He thunders against them from heaven. The Lord judges throughout the earth. He gives power to the king and increases the strength of the anointed one. ከአፋችሁ የኩራት ነገር አይውጣ፣ የኃያላንም ቀስ ሰብረዋል። ደካሞችን በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከረሃብ አርፈዋል። መካኒቱ 7 ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሃ ያደርጋል ባለጠጋ ያደርጋል፣ ያዋርዳል ደግሞ ከፍ ከፍ ያደርጋል። ከሕዝብ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑንም ከጉድፍ ያስነሳል። የምድር መሰረቶች የእግዚአብሔር ናቸው፣ በእነርሱ ላይ ዓለማትን አደረገ። እርሱ የቅዱሳንን እግር ይጠብቃል። ኃጥአን ግን ዝም ብለው በጨለማ ይቀመጣሉ። ሰው በኃይሉ አይበረታምና ከእግዚአብሔር ጋር የሚጣሉ ይደቃሉ። በሰማይ ያንጎዳጉዳል፣ እግዚአብሔር እስከ ምድር ዳርቻ ይፈርዳል። ለንጉሥም ኃይልን ይሰጣል፣ የመሲሁንም ቀን ከፍ ከፍ ያደርጋል ይላል። ይህንን ጸሎት ዝም ብላችሁ አስቡትና የነበሩበትን ዘመን ደግሞ ተመልከቱት። የሐናን የእምነቷን መሰረት ነው እዚህ ላይ የምናየው። ለምን ወንድ ልጅ ፈለገች? If you look at the prayer of Hannah, and the time that this was happening, you can see the foundation of Hannah's faith, and what's happening. እግዚአብሔር ብቻ ያነሳል ይጥላል። የሚታየው ሁሉ የፈለገ ቢሆን እግዚአብሔር ግን ምንድነው? እግዚአብሔር ነው። ያ ነው የሷ መልስ።
She knew that the Lord is the one that raises and the one that demotes, right? And she understood the power of God even in that era. ስለዚህ ለዛ ትውልድ መልስ የሚሆን እግዚአብሔርን የሚያከብር ልጅ ነው የጠየቀችው። Even she asked the Lord for a son, right? That can honor him in a generation that was honorless of the Lord. ያ ነው እምነት ማለት። That's faith. እግዚአብሔርን በነገሮች ሁሉ ታምነው የእግዚአብሔር ክብር ወደ ህዝቡ እንዲመጣ የእግዚአብሔር ክብር ከኛ ጋር እንዲሆን ያ እምነት ነው ትልቁ ነገር። በሐና ላይ የምናየው ያ ነው። That's faith. Asking the Lord in a generation that wasn't honoring him, asking him for a child that will honor him in the midst of that. That is faith. እግዚአብሔር ጻድቅ ነው ብላ ሰዎች አይደሉም፣ የተቀባው ካህን አይደለም፣ እግዚአብሔር ነው። She said she believed that the Lord was righteous. She wasn't putting her faith on the priests. She wasn't putting her faith on what was happening, but she believed that the Lord was righteous, and that's what she asked him with boldness. ያንን አምኖ ለህዝቡ ታዳጊ መጠየቅ እግዚአብሔር ክብሩን እንደሚመልስ እግዚአብሔርነቱ የሚከበርበትን ያንን አምኖ ልጅን ለእግዚአብሔር መስጠት ያ ነው እምነት ማለት። Faith is asking, knowing in the midst of all that's happening, asking him for something that will honor him in return and giving it to him without holding anything back. That is faith. የሐና አስደናቂ ነው። ጸሎቱን እዩትና ከዛ በኋላ ያሉትን ክፍሎች ስታዩት በደንብ ይገባቸዋል። ሐና ነቢይም ትመስላለች አይደል? ስለ ኢየሱስ ክርስቶስ ስለ መሲሁ ትናገራለች። በዚህ ስፍራ ምን እንደምታይ ተረድታችሁታል? ካህኑ የማያየውን በጣም የምታስደንቅ ናት። ካህኑ ያላየውን በዛ ዘመን ሰዎች ሁሉ እግዚአብሔርን በናቁበት ዘመን የእግዚአብሔርን ሕልውና ማወቅ፣ የእግዚአብሔርን ትልቅነት መረዳት፣ እግዚአብሔር በዙፋኑ እንዳለ ማወቅ፣ ከእግዚአብሔር በቀር ማንም ሊከበር እንደማይገባ ተረድቶ ለዚህ እግዚአብሔር ልጅን አሳልፎ መስጠት። If you look at the prayer, it was almost prophetic, asking the Lord in the midst of all that's happening, asking him to bring about a child that would honor him. If you really look at it, how prophetic it is, and almost how it's foreshadowing Jesus. ስለዚህ ተስፋ አለን እኛ በዚህ ጄኔሬሽን መሃል በዚህ ሁኔታ መሃል የፈለገ ቢመጣ የፈለገ ነገር ቢሆን ልጆቻችንን ለእግዚአብሔር እንሰጣለን። We have hope, even in this generation. So many things are happening. So many things are happening in there. But even in the midst of that, we'll trust the Lord and we'll give our children to Him. ምክንያቱም ይሄ ጄኔሬሽኑ ምንድነው? መፍትሄ የሚያመጣ ነው። This is a generation that will bring about influence. መፍትሄ የሚያመጣ የእግዚአብሔርን ሕልውና እንደገና የእግዚአብሔርን መኖር የሚገልጽ ትውልድ። This will be a generation that will show that God is still God and He's still alive. የፈለገ ዓለም እንደፈለገ ቢሆን even if the world did whatever they wanted to, እግዚአብሔር ልጆቹን ምን ያደርጋል? ያስነሳል። God will still raise up His children. ከእግዚአብሔር ጋር የሚጣሉ ምን ይላሉ? ይደቃሉ። Those who fight the Lord will drive. ከፍታ ላይ ቢሆኑ ምን ማለታቸው አይቀርም? መውደቃቸው አይቀርም። ከእግዚአብሔር ጋር የሆኑ ደግሞ ከፍ ከፍ ይላሉ። Those who are with the Lord, they will rise up.
ያ እምነት ሐና ያው አጥኑት በደንብ ብዙ ማለት ይቻላል። አስደናቂ ሰዎች አሉ በመጽሐፍ ቅዱስ ውስጥ። አንደኛዋ ብዬ የማስበው እሷ ናት። ትውልድን ማየት፣ አልፎ ማየት፣ የእግዚአብሔርን ነገር ማየት እንዴት ያስደንቃል! እግዚአብሔር የዘመናት አምላክ መሆኑን መረዳት፣ በእኛም መፍትሄ እንደሚያመጣ ማወቅ። The thing about Hannah that stood out, or that was amazing, is that she was seeing a generation, even in the midst of what was happening. She was seeing past what was happening, the circumstances. And it takes a lot of great faith to see, like, knowing so many things are happening, but to seeing past that, it takes a lot of great faith. ስለዚህ ተስፋ አለን እኛ እናያለን፣ አልፈን እናያለን አይደል? የተሰጠን ፍሬዎች ልጆች ብቻ ሳይሆኑ ለትውልዱ መድኃኒቶች ናቸው ብለን እናምናለን። ለዚህ ትውልድ መድኃኒት ከየት ይመጣል ከተባለ ከዚህ ውስጥ ነው። ሳሙኤሎች አሉ ብለን እናምናለን። መካን የነበርንባቸው ዘመናት ብዙ ቢሆኑም፣ ባዶነት የተሰማን ብዙ ቢሆንም፣ ምንም ነገር የለም ያልንባቸው ብዙ ቢሆኑም ተስፋ አለን። የተሰጠን ለከንቱ ሳይሆን የምናመልከው እግዚአብሔር፣ ይሄ በጽድቅ የሚኖር ጻድቅ የሆነ እግዚአብሔር የሚያስፈልገው እቃዎች ደግሞ እሱ ሰጥቶናልና ለእሱ እንሰጣለን እንላለን። አምነን ለእሱ ማለት ነው። እግዚአብሔር ያዋጣል። እግዚአብሔር ያዋጣል። ለዛ ነው ሳሙኤልን የሰጠችው። እንካ አስደናቂ ነው። በቤተ መቅደስ ውስጥ ቀጥሎ የምታዩት ሲመጡና ሲሄዱ ልብ የሚሰብር እንኳን በሆነበት ሳሙኤል ካደገ በኋላ ነገር ተለውጧል። ነገር ሁሉ የቤተ መቅደስ ታሪክ ነው የተለወጠው። የእስራኤል አስተሳሰብ ተለውጧል። ነገር ሁሉ ሪቮሉሽን የምትሉት ማለት ነው። በቤተ መቅደስ ውስጥ ሪቫይቫል፣ በዘመናት ውስጥ ለውጥ፣ አስደናቂ ነገር ነው እግዚአብሔር ያደረገው። እቺ ስላየች የሚገርመው ይሄንን ጸሎት ሄዳችሁ አዲስ ኪዳን ደግሞ ሌላ ጀነሬሽን ላይ ማርያም የጸለየችውን ስታዩት በጣም ተመሳሳይ ነው። በዛኛውም ጀነሬሽን ሐና አለች፣ በዚህኛው ደግሞ በአዲሱ ጀነሬሽን ደግሞ ማርያም አለች። መሲሁንም የተቀበለችው ልክ እንደዛ ነው። ጸሎቱ በጣም ተመሳሳይ። ማንም የማያየው ቢሆን እንኳን እግዚአብሔር ትውልድ ይሰጣል። ወገኖቼ ተስፋ አለን እንላችሁ ነው እንደ ወላጅ እና የማርያም አንድ ደስ የሚለው ስለ ኢየሱስ የተነገረው ትንቢት ምን ታረገው ነበረ? ትጠብቀው ነበር ይላል። ምን የሆነ ነገር ሲሆን እሷ ሁል ጊዜ ከዛ ትንቢት ቃል ጋር ነው የምትሄደው። ትጠባበቃለች። ወደዚህም ሲሄድ ሊሆን ነው መሰለኝ፣ ወደዛም ሲሄድ ኢየሱስ ሊሆን ነው። የሚገርመው ያዕቆብም እንዲህ ነው። ስለ ዮሴፍ የተነገረውን ነገር ወንድሞቹ ምንም ቢሉ እሱ ምን ያደርገው ነበር? ጠባበቀው ነበር። እግዚአብሔር የተናገረውን እንጠብቃለን። ዛሬ እንደዚህ ብትሆኑም ነገር የእግዚአብሔርን ሀሳብ የምታከናውኑ ናችሁ። እግዚአብሔር ይመስገን። እንጸልይ። ዛሬም ሐናዎች እንሆናለን። እኛ ተስፋ አለን። በመቅደሱ ልጆቻችን እንዲያድጉ
ሰባኪዎች የፈለገ ቢሆኑ የዛ ዘመንና የዚህ ዘመን ነገር እንደው ጊዜ ኖሮን እንዲሁም ብናየው በጣም ብዙ ተመሳሳይ ነገር አለው። ጨክኖ ለእግዚአብሔር መስጠት ግን በጣም አስደናቂ ነገር ነው። እግዚአብሔርን ማወቅ ካህን መሆን አይጠበቅም ወገኖቼ፣ ካህን መሆን አይጠበቅም። የእግዚአብሔርን ሕልውና ማወቅ ያን ነው። ማንም የሚያውቃት አይደለም፣ በአይን አትገባም። ትልቁን እግዚአብሔርን ግን ታውቀዋለች። ይሄ ትውልድ መዳን አለበት የምትል፣ ይሄ ትውልድ መለወጥ አለበት የምትል፣ የቤቱ ሕግ ይሄ አይደለም የምትል አስደናቂ ሴት፣ ስጠኝ ልጅ ታዳጊ የሚሆን የሚል ወገኖቼ፣ ጸሎታችን ሊለወጥ ያስፈልጋል። ታዳጊዎች ይሁኑ፣ የእግዚአብሔርን ሕዝብ የሚታደጉ ይሁኑ፣ ልጆቻችን ትውልዱን የሚታደጉ ይሁኑ። እግዚአብሔርን ሙጥኝ የምንለው በቃ የፈቃድ ሀሳብ በእነሱ ይሁኑ። አንተ ትልቅ ነህ፣ ትችላለህ። አሻግሮ የሚያይ አይን፣ ከሀብት ከንብረት ይልቅ ወገኖች የእግዚአብሔርን መቅደስ የሚሰሩ ሰዎች እንዲሆኑ፣ ታሪክን የሚለውጡ፣ ትውልድን የሚያድኑ፣ እግዚአብሔር አለው ሰው። እውነት ነው። ማንም የማያውቅ ታናሽ የሆነች ሰው ስለ መሲሁ ትንቢት ስትናገር እስቲ ያስቡት ወገኖቼ። ሳሙኤል የሚገርም ነው። ነቢይ ሰው በእስራኤል ታሪክ ላይ ከየት መጣ የሚባል አይነት ሰው ነው። የሌዊ ትውልድ አይደለም። የሚገርም ታሪክ አለው ወገኖቼ። እናመሰግናለን እግዚአብሔር አባት ሆይ በዚህ ዘመን ጌታ ሆይ እነዚህን ብላቴናዎች ስለምትቀባቸው የሚቀጥለውን ትውልድ ልትዋጅ እግዚአብሔር ሆይ በእነሱ ሕይወት ጌታ ሆይ ስለጀመርከው መልካም ነገር እናመሰግንሃለን። ሰጥተህናል ጌታ አምላካችን ሆይ ሳሙኤሎች ይሁኑ ብለን በፊት ደግሞ እግዚአብሔር ሆይ አቅርበናል። በቤትህ እንዲያድጉ ያንተን ሀሳብ እንዲያገለግሉ እግዚአብሔር ሆይ ዘመኑን እንዲዋጁ ቃልህን ይዘው እንዲወጡ ክፋትን እግዚአብሔር ሆይ የሚጫሙ ከእግራቸው በታች አንተ እግዚአብሔር ሆይ የዚህን ዓለም ከንቱነት ጥለህ እነሱን ከፍ ከፍ እንድታደርጋቸው እግዚአብሔር ሆይ በኢየሱስ ስም እንጸልያለን። የፈቃደ ሀሳብ በእነሱ ይሁን እንላለን። ጌታ ሆይ ያንተ መምጣትን እግዚአብሔር ሆይ እየተጠባበቁ ለሕዝብ እውነትን የሚናገሩ ብርሃንህን አይተው እግዚአብሔር ሆይ ብርሃንን የሚያሳዩ እንዲሆኑ ልጆቻችን ሁሉ በስምህ እንዲባረኩ እንጸልያለን። ስለነበረን ጊዜ ሁሉ አንተ ክበር፣ ሁሉ ለክብር ይሁን በኢየሱስ ስም።